አሁን ለጥብስ ያዘጋጀሁት ስጋ ይሄንን ነው የሚመስለው። እንግዲህ ትንሽ ነጭ ነጭ አለው፣ ያው በኤር ፍራየር ስለሆነም በኤር ፍራይ ነው እንትን የምለው እና አሁን ትንሽ ማርኔት አረገዋለሁ። ማርኔት አረግና እንግዲህ ከዛ በኋላ ትንሽ አቆየውና ወደ እንትን ይገባለሁ ማለት ነው። እና ከሌላ ብዙ ምንም ብዙ እንትንም ጨምረው ነገር የለም። ቆንዶ በርበሬ፣ ነጭ ሽንኩርት ፓውደር ኤንድ ሮዝመሪ፣ ሶያ ነጭ ሽንኩርት ፓውደር ትንሽ አረግበታለሁ እና ሮዝመሪን ጨምሬያለሁ። ሮዝመሪን፣ ቆንዶ በርበሬ፣ ነጭ ሽንኩርት ፓውደር እና ሶያ ትንሽ አደርግና በእነዚህ ነገሮች ብቻ ሳላበዛ ቅመሙን ጨውን፣ ምክንያቱም ይሄ ሳልቲ ነው። እንትኑ ራሱ ነጭ ሽንኩርቱ ራሱ እንትን አለው፣ ፓውደሩ በጨው ከጨው ጋር ነው የሚፈጨው። ስለዚህ እሱም እንትን ስላለው ጨው እንዳይበዛብኝ ተጠንቅቄ እናደርጋለሁ እና ይሄንን እንትኑን ቺሊውን እንትን ብዬ እና ሶያውም ደግሞ እንዲሁ ጨው አለው። ስለዚህ ይሄን እንደዚህ አድርጌ ልውስ አደርግና አሁን የተወሰነ ሰዓት አስቀምጥና ዛሬ እንደነገርኳችሁ በኤር ፍራይ ነው የምጠብሰው እና ቆንጆ ጥብስ ጠብሳለሁ። መጥበሻው ላይ ለማገናኘት ብቻ ከሽንኩርቱና ከእንትኑ ለማገናኘት ብዬ የማደርገው። በተረፈ ውድ ቤተሰቦቼ አብራችሁን ቆዩ። እናንተ እስከዛ ላይክ አድርጉ፣ ሰብስክራይብ አድርጉ። አዳዲሶች ዌልካም። ወደ እኔ ቻናል ስትመጡ ሰብስክራይብ እያደረጋችሁ አበረታቱኝ ሁሌም እንደምለው እና እንደዛ አደርጋለሁ። አሁን ይሄንን እንደዚህ አድርጌ ልውስ ካደረግኩት በኋላ ትንሽ ቆይቼ ሽፍን አድርጌ አስቀምጠዋለሁ ፍሪጅ ውስጥ። ትንሽ ቆይቼ ነው ማርኔቱ ሲብላላ መጥበስ እጀምራለሁ ማለት ነው። ቤተሰቦቼ ት እንደሚያስቆመች ት በጣም በጣም ጁሲ ነው። ደግሞ በጣም ምርጥ ጥብስ ነው። እስከ መጨረሻው ለማንኛውም አብራችሁ ሶፍትነቶች ደግሞ እንዴት እንደመሰላቸው ይኸው አሁን ወደ መጥበሻው ገልብጫለሁ። ወደ መጥበሻ የገለበጥኩበት ምክንያት እንትኖቹን ለማደባለቅ ነው፣ ሳቴ ለማድረግ ነው። የቲማቲም ቃሪያ፣ ሽንኩርቱን እንጂ የፍራየሩ ጥብስ ይኸው አውጥቼዋለሁ። ይኸው ገልብጫዋለሁ ማለት ነው። እንግዲህ ዋብታዩ ቴስቱ በቃ ትንሽ ወይን ደግሞ እዚች ላይ አረግበታለሁ። ይሄ እንደዚህ እንዳማረበት በዚህ መልኩ እንግዲህ በጣም በጣም ቆንጆ ነው። በእውነት ልነግራችሁ አልችልም። እንዳልኳችሁ እዚህ ላይ ይሄንን ለመደባለቂያ ነው፣ ወደ መጥበሻው እንዲመቸኝ ነው ወደ መጥበሻው የገለበጥኩት። ወይን ትንሽ አርጌበታለሁ። በጣም በጣም ልዩ የሆነ ጥብስ ነው። በጣም ቆንጆ ነው። አሁንም እስከ መጨረሻ አብራችሁን ቆዩ ቤተሰቦቼ። እንግዲህ ወደ ገበታ ላይ ወይም ደግሞ ማቀርብበት ላይ አድርጌ አሳያችኋለሁ። በእውነት ሞክሩት። አንደኛ ቅባት ውስጥም ጮማው የጮማውን ቅባት መጥቶታል። ኤር ፍራየሩ በጣም አሪፍ ነው። ሁለተኛ ከለሩም ምኑንም ሁሉንም ቆንጆ አድርጎ ነው የጠበሰልኝ። ስለዚህ እኔ ወድጄዋለሁ፣ እናንተም ትወዱታላችሁ ብዬ አስባለሁ። አሁን ደግሞ እንግዲህ መጨረሻው ነው። በገበታ ላይ አውጥቼ እንዴት እንደሚያምር አሳያችኋለሁ። ውድ ቤተሰቦቼ የትማት ሂዱ፣ ጨርሱና እዩት እስከ መጨረሻው። ላይክ እያረጋችሁ ሰብስክራይብ ሼር እያረጋችሁ ውድ ቤተሰቦቼ በጣም አመሰግናለሁ። እስቲ አሁን ደግሞ ወደ ገበታ ላውጣውና ገበታ ላይ ደግሞ ለመብላት ያስጎመጃል አስጎመጅም ይጣፍጣል አይጣፍጥም የሚለውን ደግሞ አብረን እናያለን። ውድ ቤተሰቦቼ በጣም ተወዱታላችሁ። ልዩ የሆነ ቴስት ያለው ነው። እኔ ወድጄዋለሁኝ። ሰላም ሰላም ቤተሰብ፣ እንዴት ናችሁ? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ሁሉኝ ሁሉ ሰላም፣ ሁሉ መልካም አለን፣ እግዚአብሔር ይመስገን። ዛሬ እንግዲችን የመሰለች ጥብስ በኤር ፍራየር ነው የምጠብሰው። ውድ ቤተሰቦቼ አብራችሁኝ ቆዩ እንዴት አድርጌ እንደምጠብስ። በጣም ቆንጆ ጥብስ፣ የወደድኩት ጥብስ ስለሆነ ሞክሬ ነው እንግዲህ ወደ እናንተ ይዤ የመጣሁት ውድ ቤተሰቦቼ። እና በጣም
ትወዱታላችሁ በያስባለሁ ወድ ቤተሰቦቼ እንግዲህ ጠብቁ እናንተም ላሳያችሁ አብራችሁን ቆዩ ወድ ቤተሰቦቼ ይሄ ወድ ቤተሰቦቼ እንግዲህ በዚህ መልኩ ደርሶልኛል ትኩስ ነው ከስር ሰዓት አለው እና ወድ ቤተሰቦቼ በዚህ መልኩ እንግዲህ በኤር ፍራየር የጠበስኳት ጥብስ እንዴት ልዩ መሰለቻችሁ በጣም ቆንጆ ናት ትወዱታላችሁ እንግዲህ ሞክሩ ላለው ሌላ ምን ላለ አይደለም ይባለው ሞክራችሁ ስትቀምሱት ነው ሁሉ ነገር ጥሩ መሆኑን የምታዩት ጅጋርጌ በጣም አመሰግናለሁ እስካሁን አብራችሁኝ ስለቆያችሁ አጠር ያለች ቪዲዮ ነው ይዤላችሁ መጣሁት ይሄ ከላይ ያረኩበት በሶ ብላ ነው ለማስጌጥ ያህል እንግዲህ ይሄን ይመስላል ዛሬ ይዤላችሁ መጣሁት ሰላም ሁኑልኝ ከነጽ ኪችን ሰላም ሁኑልኝ ባይ ባይ ይሄው አሁን ወደ መጥበሻው ገልብጫለሁ ወደ መጥበሻው የገለበጥኩበት ምክንያት እንትኖችን ለማደባለቅ ነው ሳቴ ለማድረግ ነው የቲማቲም ቃሪያ ሽንኩርቱን እንጂ የፍራየሩ ጥብስ ይሄው አውጥቻለሁ ይሄው ገልብጫለሁ ማለት ነው እንግዲህ ዋብታዩ ቴስቱ በጣም ትንሽ ወይነ ደግሞ እዚህ ላይ አረግበታለሁ ይሄ እንደዚህ እንዳማረበት በዚህ መልኩ እንግዲህ በጣም በጣም ቆንጆ ነው በእውነት ለነግራችሁ አልችልም እንዳልኳችሁ እዚህ ላይ ይሄንን ለመደባለቂያ ነው ወደ መጥበሻ እንድመቸኝ ነው ወደ መጥበሻ የገለበጥኩት ወይም ትንሽ አርጌበታለሁ በጣም በጣም ልዩ የሆነ ጥብስ ነው በጣም ቆንጆ ነው አሁን እስከ መጨረሻ አብራችሁን ቆዩ ድሬሰቦቼ እንግዲህ ወደ ገበታ ላይ ወይም ደግሞ ማቀርብበት ላይ አድርጌ አሳያችኋለሁ በእውነት ሞክሩት አንደኛ አቀባት ውስጥም ጮማው የጮማውን ቅባት መጥቷል ኤር ፍራየሩ በጣም አሪፍ ነው ሁለተኛ ከለሩም ምንንም ሁሉንም ቆንጆ አድርጎ ነው የጠበሰልኝ ስለዚህ እኔ ወድጄዋለሁ እናንተም ትወዱታላችሁ ብዬ አስባለሁ አሁን ደግሞ እንግዲህ መጨረሻው ነው በገበታ ላይ አውጥቼ እንዴት እንደሚያምር አሳያችኋለሁ ውድ ቤተሰቦቼ የትማት ሂዱ ጨርሱና እዩት እስከ መጨረሻው ላይክ እያረጋችሁ ሰብስክራይብ ሼር እያረጋችሁ ድሬሰቦቼ በጣም አመሰግናለሁ እሺ አሁን ደግሞ ወደ ገበታ ላውጣውና ገበታ ላይ ደግሞ ለመብላት ያስጎመጃል አስጎመጅም ይጣፍጣል አይጣፍጥም የሚለውን ደግሞ ይኸው በጣም ቆንጆ ጥብስ ነበረ በእውነት ወደን የበላ ነው እየበላን ነው ጥሬውንም እሱንም በጣም ቆንጆ አልፎ አልፎ እንግዲህ ምንም አይደለም ወድቷላችሁ ሞክሯት ነው የምለው በጣም በጣም እጅ የምታስቆርጥም ጥብስ ነበረች።